የኢትዮጵያ የአምስት ሺህ ዓመት ታሪክ ከኖህ እስከ ኢህአዴግ መጽሐፍ አንድ በፍስሐ የዜ ካሳ 2003 ዓመተ ምህረት አዲስ አበባ የመጽሐፍ መግለጽ ድምፅ በአብነት አብቴ ምዕራፍ 36 አክሱምና በአካባቢዋ የሚገኙ ቅርጾች። የአክሱምን አነሳስና ውድቀት እንዲሁም በአክሱም ነገስታት የተፈጸሙ ድርጊቶችንና አጠቃላይ ታሪካዊ ክንውኖችን አይተናል። አሁን ደግሞ የአክሱምን ታሪክ ፈጽመን ወደ ዛጉዌ ስርወ መንግስት ከመሸጋገራችን በፊት በአክሱምና በአካባቢው ስለሚገኙ ታሪካዊ ቅርሶች ጥቂት ምልክት ያስፈልገናል። ከአክሱምና ከአካባቢዋ ከክርስቶስ ልደት በፊት 1000 ዓመት ቀደም ብሎ በንግሥት ሳባና በልጇ በአጼ ምኒልክ ጊዜ ትታወቅ የነበረ መሆኑንና ከዚያ በኋላ ባለው ጊዜ ናፓታና መርዌ የመንግስት መቀመጫ ሆነው ኖረዋል። ከመርዌ መዳከም በኋላ የመንግስት መቀመጫ ልትሆን መቻሏንም አንብበናል። አክሱም የኢትዮጵያ የመንግስት መቀመጫ ወይም ዋና ከተማ ሆና ከክርስቶስ ልደት በኋላ በሁለተኛው ክፍለ ዘመን ከመቆርቆሯ በፊት እንደዚያውም ደግሞ በኋላ የተለያዩ ታሪካዊ ቅርሶች በተለያዩ ነገስታት ተተክለውና ተገንብተው ነበር። ከክርስቶስ ልደት በፊት 500ኛው ዓመት ላይ የተሰራውና በአሁኑ ሰዓት ጣራው ፈርሶ የሚታየው የያሃ ቤተ መቅደስም አክሱም በኋለኛው ዘመን በደመቀ ሁኔታ ከመቆርቆሯ በፊትም ቢሆን ለስልጣኔ ደፋ ቀና ስትል የነበረች ከተማ መሆኗ አረጋጋጭ ነው ተብሏል። አክሱማውያን የበለጠ የሚደነቁት የስልጣኔያቸው መገለጫ ተደርገው በተወሰዱላቸው በድንቅ ሐውልቶቻቸው ነው። ከእነዚህ ድንጋይ ጠርበው ካነጿቸው ቤተ መንግስቶች፣ መካነ መቃብሮችና ልዩ ልዩ ሐውልቶች ውስጥም በከፍተኛ ደረጃ የሚታወቅና በዩኔስኮ የዓለም ቅርስነት ተመዝግበው የምናገኛቸው የአክሱም ሐውልቶች ዋነኞቹ ናቸው። ለሐውልት ቀረጻ ምቹ የነበሩ አለታማ ተራሮችና አስገራሚ ድንጋዮችን በአካባቢው ነበሩ፣ ዛሬም ድረስ ደግሞ አሉ። አክሱማውያን በዘመናቸው ከበርካታ የዓለም ሀያላን አገራት ጋር ያደረጓቸው ከነበረ የንግድ ልውውጦች ባሻገርም ድንጋይ በመጥረፍ ብረት በማቅለጥና ነሐስ፣ ብርና ወርቅ በማንጠር ገንዘቦችንና ቅርጻቅርሶችን በመስራት የታወቁ የእደ ጥበብ ባለሙያዎች እንደነበሩ የአርኪኦሎጂ ጥናቶች ያመለክታሉ። ለዚህም ነው የአካባቢው ተወላጆች ዛሬ ድረስ ወርቅና ብር በማንጠር ስራዎች ተሰማርተው የምናያቸው። በአክሱም የሸክላ ግንብ ከድንጋይ የተፈለፈለ መቃብር፣ አንድ ወጥ የሆነ ሐውልት በቀይ በቡናማ በጥቁር ሸክላ የተሰራ ጌጣጌጥ፣ የጡብ ግንባታዎች፣ ትላልቅ የድንጋይ ወፍጮዎች፣ ውድ ዋጋ ያላቸው ልዩ ልዩ ጌጣጌጦች በቁፋሮ ተገኝተዋል። በተጨማሪም አክሱምን ለከተማነት የመረጧት በወቅቱ ለእርሻና ለከብት እርባታ ምቹና ለም የነበረች መሆኗን፣ በአካባቢው ወደ 70 የሚጠጉ የውሃ ምንጮች የነበራትና አየሩ ተስማሚ የነበረ በመሆኑ ሲሆን ዴቪድ ፊሊፕሰን የተባሉት ተመራማሪ ጠቅሰው ተክለ ሃጎስ የተባሉት የሀገራችን አርኪኦሎጂስቶች ጤፍ፣ ገብስ፣ ሱፍ፣ ተልባ፣ ማሽላና የተለያዩ ጥራጥሬዎች ይመረቱ እንደነበር በማለት ይገልጻሉ።
ለከብት እርባታ ምቹ መሆኗንም በቁፋሮ የተገኙ የከብት፣ የበግ፣ የፍየል አጥንቶች መገኘታቸው ለማስረጃ ተወስደዋል። ቀንበር ተሸክመው የተጠመዱ የበሬዎች ምስል በሸክላ ተቀርጸውም ተገኝተዋል። በአክሱምና በአካባቢው ከአዶሊስ ሐውልት ላይ ጽሑፍ ጀምሮ የነኢዛና ሐውልት፣ የነአጼ ካሌብ መቃብራን ጨምሮ በርካታ አነስተኛ፣ መካከለኛና ከፍተኛ ርዝመት ያላቸው ሐውልቶች የነበሩ ሲሆን ብዙዎቹ በዮዲት ጉዲት ጊዜ ያለ አንዳች ርኅራሄ ወድመዋል። የቀሩት ጥቃቅኖችም በተለያዩ ጊዜ ከሰሙ ሲሆን ጥቂቶቹን የጣሊያን ፋሽስት እንዳፈራረሳቸው ይነገራል። በአሁኑ ወቅት ቆመውና ወድቀው የሚታዩት ሐውልቶችም በሶስተኛውና በአራተኛው ክፍለ ዘመን የተሰሩ ናቸው። አክሱማውያኑ ሐውልቶችን ለመቅረጽ የተጠቀሙበት ድንጋይ ከአክሱም ከተማ 5 ኪሎ ሜትር ርቆ ከሚገኘው ጉባ ዲራ ከሚባለው እና በእሳተ ገሞራ ከተፈጠረው ተራራ ሲሆን ግራናይት የሚባለው ድንጋይ በመሆኑ ለሐውልቱ ስራ ምቹና ጠንካራ ነው። በአካባቢውም የትልልቅ አለቶች ተራራ የሚገኝ ሲሆን ሐውልቶቹ ከአለቱ ላይ ከተቀረጹ በኋላ በብዙ ሰዎች ጉልበትና በዝሆኖች አማካኝነት እንዲሁም የተለያዩ መሰል ጉልበቶችና ዘዴዎችን ተጠቅመው መጓጓዝና መትከል ችለዋል። ከእነዚህ ሐውልቶች መካከል አንዱና ትልቁ 33 ሜትር ርዝመትና 515 ቶን ክብደት ያለው ሲሆን ይህ ሐውልት እስካሁን በዓለማችን የሰው ልጅ ሊያቆማቸው ከሞከራቸው አንድ ወጥ የድንጋይ ስራዎች ግዙፍ መሆኑ ተረጋግጧል። ይህም ወይ በዮዲት ጊዜ አሊያም በመጀመሪያ ተከላ ጊዜ ወድቆ እንደቀረ ተገምቷል። ሁለተኛውና ከሮም የተመለሰው 24 ሜትር ርዝመት እና 152 ቶን ክብደት ያለው ሐውልት ነው። ሶስተኛው ደግሞ ከተተከለበት ጊዜ ጀምሮ አክሱም ከተማ ውስጥ ቆሞ ዛሬ ድረስ የሚገኘው 21 ሜትር ርዝመት ያለው ሐውልት ሲሆን በነሐሴ 2000 ዓመተ ምህረት ጓደኛው ከሮም ተመልሶ መጥቶ አብሮት ሊቆም ችሏል። ሐውልቶች በተተከሉበት አካባቢ ከስራቸው በባለሙያ ተጠርበው በብረት በተያያዙት ከባለ አራት ማዕዘን የድንጋይ ግንቦች ስር የመሳፍንቶች መቃብር ይገኛል። ይህ ሐውልት በዓለም ቅርስነት በዩኔስኮ የቅርስ መዝገብ ላይ በ1972 ዓመተ ምህረት ሰፍሯል። ይህ ታላቅ ቅርስ ነው እንግዲህ በኢጣሊያ ወረራ ወቅት በሞሶሎኒ ትዕዛዝ ወደ ሮም ተወስዶ የነበረውና በኢህአዴግ ዘመን የተመለሰው በኢህአዴግ ዘመን ማለትም በጠቅላይ ሚኒስትር በቀድሞ ጠቅላይ ሚኒስትር መለስ ዜናዊ በሳቸው ጥረት የተመለሰ ነው። ምዕራፍ 36 በዚሁ ተገባደደ። መጽሐፉ ይቀጥላል። ገጽ 200 ላይ የአክሱም ስጦታዎች ብለው የአንዳንድ የአክሱም ሐውልቶች ምስል ቅርጻ ቅርጾች ይታያሉ። ተመልከቱት።